ሰላም ቲጂ እንደምን አላሽ? እንዴት ነሽ ቲጂ? ሰላም ነው ወይ? እኛ በጣም ደህና ነን። ጎነቱ በአሜሪካ ያደረጋችሁ ትልቅ ስራ በጣም ደስ የሚል ነበር። በጣም አኩታችሁናል። በጣም ደስ ብሎናል። እኛ ደግሞ ይኸው ያለ ምንም ልዩነት ለናና ጤንነት በሚለው መሰረት በ23 ጊዜ ለምናዘጋጀው ነው የመታወቂያ ዝግጅት ልትመጡ ስለወሰናችሁልን በህዝባችን ስም በአጠቃላይ በለንደን ህዝብ ስም በጣም አድርገን እናመሰግናለን። እኛም በጣም እናመሰግናለን ስለጋበዛችሁን። እሺ፣ እስኪ ከዮኔ ልጀምርና ዮኔ እንግዲህ አገር አቋርጠህ ይህን መልካም ስራ ለመስራት እዚህ የምትገኘው ለንደን ለህዝባችን ምን መልእክት አለ? እንግዲህ በመጀመሪያ በጣም እናመሰግናለን ይህንን የተጀመረውን የጣናን የማዳን ፕሮጀክት እናንተ ደግሞ ተቀብላችሁ በለንደን አካባቢ ለሚኖሩ እና ለለንደን ነዋሪዎች ኢትዮጵያን ወገኖቻችን እድሉን ሰጣችሁ በዚህ በተቀደሰ አላማ ላይ አሻራቸው እንዲያኖሩ አገራቸውን የረዱ ጣናን ከሞት ሊያድኑት መስመሩንና መንገዱን ስለከፈታችሁ በጣም እናመሰግናለን። በጣም ደስ በሚል ነው። እኛም ጥሪያችሁን ተቀብለን እናንተ ጋር ለመምጣት በደስታ እየተዘጋጀን ነው። አመሰግናለሁ። መስፍን እንግዲህ ያው እኔም ከዮኔ የተለየ መልእክት የለኝም። እጅግ በጣም ደስተኛ ነኝ በሚደረገው ነገር በሙሉ። የጣና ጉዳይ የአንድ ሰው የአንድ ሰው ጉዳይ አይደለም እና ሁላችንም ከዚህ በፊትም በአሜሪካ እንደተደረገው ብዙ ነገሮች እየተደረጉ ነው። ጣና በደረሰበት የእንቦጭ በሚባለው አረም ሁላችንም የበኩላችንን ለማድረግ በዘር በሃይማኖት ሳንለያይ በኢትዮጵያዊነት መንፈስ ሁላችንም በሙያችን ማገዝ ያለብንን ነገር ማድረግ አለብን በሚል ግብዣም ስላደረጋችሁልን በጣም ደስ ብሎኛል። እናመሰግናለን። እንግዲህ የለንደን ህዝብ በሙሉ በጉጉት እየጠበቋችሁ ያላችሁ በ23 ጁን እንደምንገናኝና ትልቅ ሰርተን ጥሩ ነገር ሰርተን በጣም ቆንጆ ታይም እንደምናሳልፍ እንገምታለን። መስፍን አንድ ሙዚቃ ከነግራ ያካት ነበረ እሷን ነገር ስለክብል አይ እንግዲህ ያው ዮኔ ከዚህ በፊት ይህንን አስመልክቶ ዘፈን አውጥቷል እና ሁሉም አርቲስት እንግዲህ የየበኩሉን እያደረገ ነው። በተለያየ ከዚህ በፊት በነበሩን ዘፈኖች በሙሉ ስለ ጣናን እና ጎጃም ሲነሳ በላይ ዘለቀን ሳናነሳ አልፈን አናውቅም እና በየካሴቶቻችን ላይ ማለት ነው። ግን አሁን ባለፈው እንደው እንቁ የግጥም ደራሲ ኑረዲን ኢሳን እንደው እንደዚህ ብለን ያለምንም ልዩነት ለጣና ጤንነት በሚል አንድ ስንኝ ብሎ ዝም ብሎ በስልክ ሹክ ያለኝን ነው ከዚህ ቀደም የነገርኩሽ እንጂ እንደ ዘፈንም ማለት ነው። ጣና ለጤና ለጣና ታና ለጤና ለጤና ጤና ለጣና ሀገሬን ያሳየኝ እንደገና ጣና ኮኖ ደና ሀገሬን ያሳየኝ እንደገና ጣና ኮኖ ደና። ይችን ነው ዝም ብዬ እንደው እንደ ስሜት እሱ ሲልልኝ ዝም ብዬ ቀብ ያደረኳት እንጂ እንደ ዘፈንም አይደለም። ያው ካነሳሽዋ አይቀር በሚል ነው። በጣም ደስ ይላል። በጣም ቆንጆ ነው። ስለዚህ በቃ በ23 ጁን እንገናኛለን። ሰላም፣ እግዚአብሔር በሰላም ያገናኛል። ያው በለንደን አካባቢ የሚገኙ አድናቂዎቻችን ጣናን እያዳንን ምሽቱን እየተዝናናን በጣም በደስታ እንደምናሳልፍ ከመስፍኔ ጋር ከዳኔ ጋር እንዲሁም እንደዚሁ ለንደን አካባቢ ከሚገኙ አርቲስቶች ጋር ሆነን ምሽቱን እናደምቀዋለን። እንወዳችኋለን። ጣናን እያዳንን እንዝናናለን። እንዳትቀሩ ጋብዘናችኋል። ለምንም ልዩነት ለጣና ጤንነት። እንወዳችኋለን። እናያችኋለን። እናመሰግናለን። ቲጂ እናመሰግናለን። እኛም በጣም እናመሰግናለን። ለንደን ህዝብ በሙሉ በጉጉት እየጠበቃችሁ ነው። ጥሩ ጊዜ እናሳልፋለን። ለዚህ ለተቀደሰ አይዲያ ደግሞ ሀሳብ ደግሞ ይህን ተገናኝተን ይህን ማድረጋችን እና ጥሩ ዝግጅት እና ጥሩ ታይም እንደሚኖር ተስፋለን። መልካም ሰላም ይጠመን። አሜን። ቶሎና ሆበልና እንገናኝ ታና ቶሎና ሆበልና እንገናኝ
ይመለስ ለጣና